ሰላም ሰላም ቅዱሳን በአለም ዙሪያ ያላችሁ የጂቲቪ ተመልካቾች የጊዮን ኢንተርናሽናል ሚራክል ቸርች ፓርትነሮች ሰላም ይብዛላችሁ በፊታችሁ ያለነው ነብይ ታስናቀች ባንጫና ነብይ መስፍን አለሙ ባላለው የቤተ ክርስቲያን ባላደራዎች ነን እንግዲህ ባሁኑ ጊዜ በቤታችሁ ቁጭ ብላችሁ መልእክታችንን እየሰማችሁ እንዳላችሁ እናምናለን ግን ዛሬ በ15 10ኛው 2012 ማለት ነው በዛሬው ለት በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት ላይ ላይቭ ቀጥታ የእግዚአብሔር ሴት ነብይ ታስናቀችና እኔ አብረን ስለምንገባ ሁላችሁም ይሄንን መልእክት ለመስማት እግዚአብሔር የተናገረንን መልእክት ለእናንተ ማቅረብ እንፈልጋለን ስለዚህ ሁላችሁም ላልሰሙ አሰሙ 4 ሰዓት ላይ እንገናኝ ለዚህ ሁላችሁም አብረን እንጸልይበት ይሆናል ስለዚህ ማታ በኢትዮጵያ አቆጣጠር ከምሽቱ 4 ሰዓት ላይ እንገናኝ ጌታ ዘመናችሁን ይባርክ ሁላችሁንም እንጠብቃችኋለን ጊዮን ኢንተርናሽናል ሚራክል ቸርች የሚለውን ፔጃችንን ገብታችሁ በዛ መከታተል ትችላላችሁ ተባረኩ እንወዳችኋለን ሻሎም International Miracle Church የሚለው ፔጅ ገብታችሁ ፌስቡክ ፔጃችን በዛ ማግኘት ይችላልላችሁ ለማያውቁት ሼር አድርጓችሁ ላልሰሙት ላይክ አድርጋችሁ አሳውቁ እንግዲህ ሁላችንም በዚህ ቦታ ላይ እንገናኛለን ዩቲዩብንም ሰብስክራይብ ስታደርጉ ሰዎች ያገኛሉ መልእክት አለ እግዚአብሔር ይናገራችኋል እርግጠኛ ነን ማታ እንግዲህ ከምሽቱ በኢትዮጵያ አቆጣጠር 4 ሰዓት እንገናኝ ጌታ ይባርካችሁ ነብይ መስፍን ነኝ ሻሎም